ኪራ ላይ ሰውን ኪራ ላይ ሰውን ኪራ ላይ ሰውንን በለደዌ ወሕማምን በለጻማ ወደ ካመ ከመዮም ያብጻና ያብጻከሙ ለብርሃነ ትንሣኤው እግዚአብሔር በፍሳው በሰላም። በዛሬው ዕለት በቤተ ክርስቲያን የተለያዩ ስያሜዎች አሏቸው። በርካታ ድርጊቶች የተፈጸመበት ዕለት ነውና ጸሎተ ሐሙስ ይባላል። የዓለም መድኃኒት ኢየሱስ ክርስቶስ ስጋን የተዋሃደ አምላክ መሆኑን ለመግለጥና ለአርያነት ጠላቶቹ መጥተው እስኪይዙት ድረስ ሲጸልይ ያደረበት ነውና ጸሎተ ሐሙስ ይባላል። የማቴዎስ ወንጌል ምዕራፍ 26 ከተራ ቁጥር 36 እስከ ተራ ቁጥር 46፣ ዮሐንስ ወንጌል ምዕራፍ 17 እንዲሁም እቅጽበተ ሐሙስ ይባላል። ጌታችን በዚህ ዕለት የደቀ መዛሙርቱ እግር በፍጹም ትህትና ዝቅ ብሎ አጥቧል። ይህም የሚያሳየው የዓለምን ሁሉ ኃጢአት ለማጠብ የመጣ መሆኑን ነው። ይህንን ለማስታወስ ዛሬም ካህናት፣ በተለይም ሊቃነ ጳጳሳት፣ የደብር አስተዳዳሪዎች በመካከላችን ተገኝተ የእኛንና የሕዝብን ኃጢአት እጠብ፣ እኛም አርያህን አንዘነጋም፣ የሌላው ነገር እናጥባለን ሲሉ በቤተ ክርስቲያን የተገኙትን ምዕመናን እግር በወይራና በዘይት ቅጠል ያጥባሉ። እንዲሁም የሚስጥር ቀን ይባላል። ከሰባቱ ሚስጥራት አንዱ በዚህ ዕለት ተመስርቷልና ይኸውም ይህ ስለ እናንተ በመስቀል ላይ የሚቆረሰው ስጋዬ ነው፣ እንካችሁ ብሉ ብሎ ጽዋን አንስቶ አመሰገነ። ይህም ስለ እናንተ ነገ በመስቀል ላይ የሚፈሰው ደሜ ነውና ከእርሱም ጠጡ በማለት እኛ ከእርሱ ጋር እርሱም ከእኛ ጋር አንድ የምንሆንበትን ሚስጥር ከጠላት ዲያብሎስ ሰውሮ ለደቀ መዛሙርት የገለጠበት ቀን መሆኑን የተሰየመ ስያሜ ነው። በዚህ ዕለት ክርስቲያን የሆነ ሁሉ በንስሐ ታጥቦ ቅዱስ ስጋውንና ክቡር ደሙን ለመቀበል ይዘጋጃል። እንዲሁም የሐዲስ ኪዳን ሐሙስ ይባላል። ምክንያቱም መስዋዕተ ኦሪት ማለትም በእንስሳ ደም የሚቀርበው መስዋዕት ማብቃቱን ገልጦ ለድህነት ዓለም ራሱን የተወደደ መስዋዕት አድርጎ ያቀረበበት ዕለት በመሆኑ ነው። ይህን ጽዋ ስለ እናንተ በሚፈሰው ደሜ የሚሆነው ሐዲስ ኪዳን ነው፣ ከእርሶ ጠጡ በማለቱ ይታወቃል። ሉቃስ ወንጌል ምዕራፍ 22 ከተራ ቁጥር 20። ኪዳን ማለት በሁለት ወገን መካከል የሚደረግ ውል፣ ስምምነት፣ መሐላ ማለት ነው። በዚህ መሰረት ጌታችን ለአዳምና ለልጆቹ ሁሉ ዘላለማዊ ቃል ኪዳን በራሱ ደም የፈጸመበት ዕለት ስለሆነ የአዲስ ኪዳን ሐሙስ ይባላል። እንዲሁም የነጻነት ሐሙስ ይባላል። ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱን፣ የሰው ልጅ ያጣውንም ክብር መልሶ ማግኘቱ የተረጋገጠበት ዕለት ስለሆነ ነው። ጌታችን ስለ ሰው ልጅ ነጻነት ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጆች ግን ብያችኋለሁ በማለት ዮሐንስ ወንጌል ምዕራፍ 15 ከስራ ቁጥር 15 ከባርነት የወጣንበት ልጆች የተባልንበት ቀን የምናስብበት በመሆኑ ሊቃውንቱ የነጻነት ሐሙስ አሉት። እያንዳንዱ ክርስቲያንም ከኃጢአት ባርነት ርቆ ከእግዚአብሔር ጋር የሚወዳጅበት መልካም ስራ በመስራት ህይወቱን መምራት ይኖርበታል። ባሮች አልላችሁም ተብለላልና። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን። Yeah.
አቡነ ዘበሰማያት ይትቀደስ ይገብረው Hallelujah.
Ah, so I can
Yeah.
የዕለተ ሐሙስ የጉልባን ታሪክ። ጉልባን ከባቄላ ከክ ወይንም ከስንዴ ወይንም ከተፈተገ ገብስና ከሌሎች ጥራጥሬዎች ጥሬውን ወይንም ከክቶ እንደ ንፍሮ ተቀቅሎ የሚዘጋጅ ምግብ ነው። የዕለተ ሐሙስ ሥርዓተ ጸሎት ከተፈጸመ በኋላ ምዕመናን ወደ ቤታቸው ሄደው ጉልባን ሰርተው ይመገባሉ። ስለዚህ ታሪክ ሁለት ትውፊታዊ መሰረት እንዳሉት ሊቃውንተ ቤተ ክርስቲያን ያስረዳሉ። አንደኛ የኦሪት ምሳሌ ለመፈጸም፣ ይኸውም እስራኤል ለ215 ዓመታት በግብፃውያን በባርነት ተይዘው በግፍ ተጨንቀው መኖራቸው ይታወቃል። የእግዚአብሔር ፍቃድ ሆኖ እግዚአብሔርም ሙሴን ፈርዖንን ሕዝቤን ልቀቅ ብሎሃል ብለህ ንገረው ብሎት ነበር። ሙሴን ፈርዖንን እግዚአብሔር ሕዝቤን ልቀቅ ብሎሃል አለው። ፈርዖንም እስራኤልን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርንም አላውቅም እስራኤልንም ደግሞ አልለቅም በማለት አሻፈረ ብሎ ነበር። እግዚአብሔርም የኃይል ስራውን በሙሴ አሳየ። በመጨረሻ ፈርዖንም እምቢ ሲል እግዚአብሔርም ከእንስሳትም ከሰውም ወገን በመላእክ በሞት በኩር ግብጽ ተቀሰፈች። በዚህም ጊዜ ፈርዖን ደንግጦ ህዝበ እስራኤልን ለመልቀቅ ተገዷል። በዚህ ጊዜ ህዝበ እስራኤል ለመውጣት ስለቸኮሉ በቤት ያለውን እህል ያልተፈጨውን ንፍሮ ቀቅለው የተፈጨውን ቂጣ ጋግረው በልተው ጉዞ ጀመሩ። እስራኤልም ከግብጽ ከወጡ በኋላ የነጻነት በዓላቸውን ሲያከብሩ ያልቦካ ቂጣ ጋግረው ንፍሮ ቀቅለው በጋርደው ከባርነት በወጡበት ዕለት የነበረውን ሁኔታ ያስቡ ዘንድ ታዘዋል። ኦሪት ዘጸአት ምዕራፍ 13 ከተራ ቁጥር 1። ፋሲካ የሚለው ትርጉሙ ማለፍ ወይንም መሻገር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ በአልዓዛር ቤት ተገኝቶ ከደቀ መዛሙርት ጋር ይህንን በዓል አክብሯል። እኛም አስቀድሞ በሙሴ ላይ አድሮ ሕገ ኦሪትን የሰራ ሕዝቡንም መርቶ ከነአን ያደረሰ እርሱ ራሱ እግዚአብሔር የሰው ልጅ ስጋ ለብሶ ክርስቶስ ተብሎ መገለጡን በማመን ክርስቶስ ራሱ አዲሱን ሕግ ከመስራቱ አስቀድሞ ከደቀ መዛሙርት ጋር በዓለ ፋሲካን እንዳከበረ ሁሉ እኛም አዲስ ኪዳን ጥላ ወይንም ምሳሌ የሆነውን ስርዓቱን እኛ ጉልባንን በመመገብ ለመታ
መታሰቢያነት እናደርጋለን። እንዲሁም የሐዘን ሳምንት መሆኑን ለማጠየቅ እንደ ሀገራችን ባህል ንፍሮ እንባ ድርቅ ይሎታል። ብዙ ጊዜ ለለቃስተኞች ይሰራል። አንድም ሞት ተናግሮ አይመጣምና ሞት በድንገት ሲመጣ ለእንግዳ መሸኛ ቶሎ ሊደርስ የሚችለው ምግብ ንፍሮ ስለሆነ በተለይም በገጠራማ አካባቢ ለለቅሶ ቤት ንፍሮ የመቀቀል ልማድ አለ። እኛ ምዕመናን በስመነ ሕማማት ወቅት በጌታችን ሞት መከራና በድንግል ማርያም ሐዘን ምክንያት ሐዘነተኞች ስለሆንን ይህንን ለማመልከት ጉልባን ይመገባሉ። የጉልባንም ክርስቲያናዊ ትውፊት ይህንን ይመስላል። እኛም ምዕመናን በቤታችን እንዲሰራ በመጠየቅ በመስራት ይህንን ትውፊት ማስጠበቅ ይኖርብናል። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን። ጸሎተ ሐሙስ። ዛሬ እንግዲህ ቅድስት ቤተ ክርስቲያን ጸሎተ ሐሙስን ስታከብር የመጀመሪያው ጸሎተ ሐሙስ በማለት ሕጽበተ እግር ሕጽበተ ሐሙስ በማለት የምስጢር ቀን በማለት የሐዲስ ኪዳን ቀን በማለት የነጻነት ሐሙስ በማለት ታከብረዋለች ማለት ነው። እንግዲህ ይህንን በአምስት እግዚአብሔር አስተማሪው እግዚአብሔር ነው። እግዚአብሔር እነዚህን ነገሮች እግዚአብሔር ያስተምረናል። ቅድስት ቤተ ክርስቲያን ቅዱስ ወንጌል በአምስት ተርጉሞ የራቀውን አቅርቦ የጎለው የረቀቀውን አጉልቶ ቅዱስ ወንጌል ያስተምረናል። ቅድስት ቤተ ክርስቲያን ታስተምረናለች ማለት ነው። እንግዲህ ጸሎተ ሐሙስ ዛሬ አምላካችን መድኃኒታችን ኢየሱስ ክርስቶስ እስኪ ይዙት ድረስ ሲጸልይ ያደረበት ዕለት ነው። እስኪ ይዙት ድረስ ማለት ነው። ጸሎተ ሐሙስ ይባላል። የዓለም መድኃኒት ኢየሱስ ክርስቶስ ሥጋን የተዋሃደ አምላክ መሆኑን ለመግለጥና ለአርአያነት ጠላቶቹ መጥተው እስኪይዙት ድረስ ሲጸልይ ያደረበት ነውና ጸሎተ ሐሙስ ይባላል ማለት ነው። ጸሎተ ሐሙስ ይባላል። የቅዱስ ማቴዎስ ወንጌል ምዕራፍ 26 ቁጥር 36 ላይ ብታነቡ እግዚአብሔር ያስተምራችኋል። የቅዱስ ማቴዎስ ወንጌል ምዕራፍ 26 ቁጥር 36 ላይ አንቡ መንፈሳዊ ልጆች። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋን የተዋሃደ አምላክ መሆኑን ለመግለጥና ለአርአያነት ጠላቶቹ መጥተው እስኪ ኢየሱስ ድረስ ሲጸልይበት ያደረበት ነው። ስለዚህ ጸሎተ ሐሙስ ይባላል ማለት ነው። ጸሎተ ሐሙስ ይባላል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በትናንትናው ዕለት እግዚአብሔር እንዳስተማረን አይሁድ ገንዘብ ይወድ ነበርና ያንን ሁሉ እግዚአብሔር ያደረገለትን ውለታ አረስቶ በሰላሳ ብር ክርስቶስን አሳልፎ ሰጥቶታል። ስለዚህ ጸሎተ ሐሙስ የተባለበት እስኪ ኢየሱስ ድረስ ይጸልይበት ያደረ ስለሆነ ጸሎተ ሐሙስ ይባላል ማለት ነው። ሁለተኛው ሕጽበተ ሐሙስ ይባላል። ሕጽበተ ሐሙስ ጌታችን በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ አጥቧል። በፍጹም ትሕትና አንትሙኒ ከበዝ ግበሩ ለቢጽክሙ፣ በእውነት እኔ እንደዚህ እንዳደረግኩላችሁ እናንተ ለወንድሞቻችሁ ይህንን አድርጉ እኮ ነው ያለ። እኔ እንደዚህ እንዳደረግኩላችሁ እናንተው ለወንድሞቻችሁ አድርጉ፣ መልካምን አድርጉ፣ በጎ ሁኑ፣ የጽድቅ ሥራ ስሩ። በእውነት አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ አምላክ ሲሆን ራሱ ዝቅ አድርጎ እኮ ነው የደቀ መዛሙርቱን እግር ያጠበ። ፍቅርን ሲያስተምረን፣ ትሕትናን ሲያስተምረን፣ ደግነትን ሲያስተምረን፣ ይቅር ባይነትን ሲያስተምረን እኮ ነው ዛሬ
ዓለም እኮ ሰላም ያጣው አንዱ አንዱ ስለሚያሳድደው ነው። ብዙ ሰዎች እንጸልያለን እግዚአብሔር ጸሎታችን አልሰማንም ይላሉ። እግዚአብሔር ጸሎታችን እንዲሰማን ወንድሞቻችንን እንወደዳቸው። ራሳችን ዝቅ አድርገን እንደ አምላካችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ የወንድሞቻችንን እግር እንጠብ። ድሃዎችን እንጎበኛቸው። ያዘኑትን እናረጋጋቸው። ያጡትን እናግዛቸው። ጎስቋላ የሆኑትን በቁስል የተመጡትን ለምጻቸውን እናብስላቸው። የቆሸሸውን ልብሳቸውን በስጋ እንጠብላቸው። ይህንን ስናደርግ እግዚአብሔር የእኛን ጸሎት ይሰማናል። እግዚአብሔር ጸሎታችንን ይስማን። እንግዲህ አምላካችን በዚች ዕለት በዚች ቀን በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ አጥቧል። ይህም የሚያሳየው የዓለምን ሁሉ ኃጢአት ለማጠብ የመጣ መሆኑን ነው ይለናል። ሲተረጉም ይህ የሚያሳየን የደቀ መዛሙርቱን እግር ዝቅ ብሎ አጠበ ይለናል። አንድም ፍቅርን ሲያስተምረን ነው፣ ሁለትም ትሕትናን ሲያስተምረን ነው፣ ደግነትን ሲያስተምረን ነው። እኒያን የተቸገሩትን ምስኪኖችን በመንገድ የወደቁትን እንድናያቸው ትራስ እንድንሆናቸው ሲያስተምረን ነው። ወደዚህ ምድር የመጣ አምላካችን መድኃኒታችን ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት ለማጠብ የመጣ መሆኑን ሲያስረዳን የደቀ መዛሙርቱን እግር ዝቅ ብሎ አጠበ። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። መንፈሳዊ ልጆች፣ ዛሬ ቅድስት ቤተ ክርስቲያን ይህን ለማስታወስ ዛሬም ካህናት በተለይም ሊቀ ጳጳሳት፣ የደብር አስተዳዳሪዎች በመካከላችን ተገኝተው የእኛንና የሕዝብን ኃጢአት እጠብ፣ እኛም ያንተን አርአያ አንዘነጋም፣ የሌላውን እግር እናጥባለን ሲሉ በቤተ ክርስቲያን የተገኙትን ምእመናን እግር በወይንና በወይራ ቅጠል ያጥባሉ። የቤተ ክርስቲያን ሊቃነ ጳጳሳት፣ መነኮሳት፣ ካህናት፣ መምህራን የክርስቶስን አርአያነቱን ምሳሌነቱ ይህንን አደረክልን እያልን ዛሬም ቅድስት ቤተ ክርስቲያን ቀኖና ቤተ ክርስቲያንን ጠብቃ ሳትሸራርፍ ይኸው የምእመናኖችን እግር በዛሬው ዕለት ጳጳሳት፣ መነኮሳት፣ ቀሳውስት፣ መምህራን፣ ዲያቆናትን ቅድስት ቤተ ክርስቲያን ዛሬ በቅድስት ቤተ ክርስቲያን ውስጥ ያሉ ካህናት ይህንን ተግባር ፈጽመዋን ማለት ነው። መንፈሳዊ ልጆች፣ ሶስተኛው የምስጢር ቀን ይባላል። ሶስተኛው የምስጢር ቀን ይባላል። ከሰባቱ ምስጢራት አንዱ በዚህ ዕለት ተመስርቷል። ይሁም ይህ ስለ እናንተ በመስቀል ላይ የሚቆረሰው ስጋዬ ነው። እንካችሁ ብሉ፣ እንኩ ብሉ። ጽዋውንም አነስቶ አመሰገነ። ይህ ስለ እናንተ ነገ በመስቀል የሚፈስ ደሜ ነው፣ ከርሱም ጠጡ በማለት አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ቅዱስ ሥጋውና ክቡር ደሙን አፍሶ በነገ ዕለት እንደሚሰጣቸው አዲስ ሥርዓትን ሥርዓተ ቅዳሴን አዲስ ቁርባንን መስርቶ ቅዱስ ሥጋውና ክቡር ደሙን የሰጠበት ቀን ነው። ስለዚህ የምን ቀን ይባላል? የምስጢር ቀን ይባላል ማለት ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 6 ከቁጥር 56 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እኔም በእርሱ ለዘላለም ጸንቼ እኖራለሁ ይላል። የክርስቶስን ስጋና ደም እንድንበላ እግዚአብሔር አምላክ ይፍቀድልን። ይፍቀድላችሁ ልጆች፣ ይፍቀድላችሁ። በእውነት ለምኖ ያጣ ሰው የለም። አንኳኩቱ ያልተከፈተለት ሰው የለም። ይከፈትላችኋል። አንኳኩ፣ ለምኑ፣ ይሰጣችኋል። ጊዜው ሲደርስ እግዚአብሔር ያደርግላችኋል። መንፈሳዊ ልጆች፣ ስለዚህ ሶስተኛው የምስጢር ቀን ይባላል ማለት ነው። እኛ ከእርሱ ጋር እርሱ ከእኛ ጋር አንድ የምንሆንበትን ምስጢር ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቱ የገለጠበት ቀን በመሆኑ የተሰጠ ስያሜ ነው። በዚህ ዕለት ክርስቲያን የሆኑ ሁሉ በንስሐ ታጥቦ ቅዱስ ሥጋውና ክቡር ደሙን ለመቀበል ይዘጋጃሉ ይላል። ዛሬ የምስጢር ቀን ነው። ሥርዓተ ቁርባን የተመሰረተበት ቀን ነው ማለት ነው። መንፈሳዊ ልጆች፣ አራተኛው የሐዲስ ኪዳን ሐሙስ ይባላል።
የሐዲስ ኪዳን ሐሙስ ይባላል። ምክንያቱም መስዋዕተ ኦሪትን ማለትም በእንስሳት ደም የሚቀርበው መስዋዕት ማብቃቱን ገልጦ ለድህነተ ዓለም ራሱን የተወደደ መስዋዕት አድርጎ ያቀረበበት ዕለት በመሆኑ ነው የሐዲስ ኪዳን ሐሙስ ይባላል። ዛሬ ሕገ ኦሪትን ትተን ሐዲስ ኪዳንን የተቀበልንበት ማለት ነው ቀን ነው። ያ ማለት ምንድን ነው ግን? ከሕገ ኦሪትም ክርስቶስ ያልሻራቸው አሉ ማለት ነው። መንፈሳዊ ልጆች ያልሻራቸው አሉ። ስለዚህ የሐዲስ ኪዳን ሐሙስ ይባላል። ያ በእንስሳት ደም የሚቀርበው መስዋዕት ያን ሁሉ ክርስቶስ ገልጦ ያንን ሁሉ ገልጦ እሱ የፍቅር ባለቤት ሳይሰስት ቅዱስ ሥጋውን ክቡር ደሙን አፈሶ ስለሰጠን ሐዲስ ኪዳን የተመሰረተበት ቀን ነው። ስለዚህ የሐዲስ ኪዳን ሐሙስ ይባላል ማለት ነው። ለዚህ ነው የተወደደ መስዋዕት አድርጎ ያቀረበበት ዕለት በመሆኑ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን ሐዲስ ኪዳን ነው፣ ከእርሱ ጠጡ በማለቱ ይታወቃል። ሉቃስ 22:20 ኪዳን ማለት በሁለት ወገን መካከል የሚደረግ ውል ስምምነት ሲሆን መሐላ ማለት ነው። በዚህ መሰረት ጌታችን ለአዳምና ለልጆች ሁሉ ዘላለማዊውን ቃል ኪዳን በራሱ ደም የፈጸመበት ዕለት ስለሆነ የሐዲስ ኪዳን ሐሙስ ይባላል። የሐዲስ ኪዳን ሐሙስ ይባላል። መንፈሳዊ ልጆች፣ አምስተኛው የነጻነት ሐሙስ ይባላል። ለኃጢአትና ለዲያብሎስ ባሪያ የሆኑ ሆኖ መኖር ማብቃቱ ማለት ነው። ለኃጢአትና ለዲያብሎስ ልብ አድርጉ መንፈሳዊ ልጆች፣ አስተዋይ ልቦና ከሌለን መዳን አንችልም። ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱን ዛሬ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳበቃ የሰው ልጅ ያጣውን ክብር መልሶ ማግኘቱ የተረጋገጠበት ቀን ስለሆነ ጌታችን ስለ ሰው ልጅ ነጻነት ሲናገር ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ በማለት በዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ ከባርነት የወጣንበት ልጆች የተባልንበትን ቀን የምናስብበት በመሆኑ ሊቃውንቱ የነጻነት ሐሙስ በማለት እናከብረዋለን ማለት ነው። አዳም ገብሩ ለዲያብሎስ፣ ሔዋን አመዱ ለዲያብሎስ፣ አዳም የዲያብሎስ አገልጋይ፣ ሔዋን የዲያብሎስ አገልጋይ ተብሎ ያ የተጻፈው ያ ዕዳ ደብዳቤ የተቀደደበት የተደመሰሰበት ዕለት ሰዓት ጊዜ ስለሆነ የነጻነት ሐሙስ ይባላል ማለት ነው። መንፈሳዊ ልጆች እንግዲህ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ አምላካችን መድኃኒታችን ኢየሱስ ክርስቶስ ከቀራንዮ ወደ ጎልጎታ፣ ከጎልጎታ ወደ ቀራንዮ፣ ከሄሮድስ ወደ ጲላጦስ፣ ከጴጥሮስ ከሄሮድስ ወደ ጲላጦስ፣ ከጲላጦስ ወደ ሄሮድስ ሄደ ስንል እኛ ባጠፋነው ጥፋት ነው። እኛ በበደልነው በደል እሱ ካሳ ካሰን፣ የእኛን በደል ሁሉ ተሸከመ፣ የእኛን ኃጢአት ሁሉ ተሸከመ፣ ያ በደላችንን ሁሉ አራገፈልን፣ ሸክማችንን ሁሉ አቀለለልን። እንኳን ደስ አላችሁ መንፈሳዊ ልጆች። አምላካችን መድኃኒታችን ኢየሱስ ክርስቶስ ፍቅርን በዚህ ዕለት አስተምሮናል። ትሕትናን በዚህ ዕለት አስተምሮናል። አንትሙኒ ከመ ዝግበሩ ለቢጽክሙ፣ እናንተም ለወንድሞቻችሁ ይህንን አድርጉ እኮ ነው ያለ። ይህንን አድርጉ ምንድን ነው ማድረግ የተሳለን? ዛሬ እንዴት ለወንድሞቻችን መልካም መሆን አቃተን? ማድረግ ባንችል እንኳን እንዴት መልካም መሆን አቃተን? ዛሬ ለእህቶቻችን ማድረግ ባንችል እንኳን እንዴት መልካም መሆን አቃተን? እግዚአብሔር አስተዋይ ልቦና ለዓለሙ ሰው ሁሉ ይስጥልን። ሰው መቶ ዓመት አይኖርም እኮ። አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ ራሱን ዝቅ አድርጎ ወገቡን ታጥቆ የቅዱስ ጴጥሮስን እግር ነው ያጠበ። ዝቅ ብሎ ፍቅርን ሲያስተምረን፣ ትሕትናን ሲያስተምረን ነው። ትሕትናን፣ ሰላምን፣ ፍቅርን፣ አንድነትን እግዚአብሔር አምላክ ይስጠን። የአባቶችን በረከት በእኛ ላይ ያሳድርብን። ነገ ስቅለቱ ነው።
የነገውን ዕለት ሞቱን ስቅላቱን ግርፋቱን እያሰብነን የኛን ኃጢአት እያሰብነን በረከት የምናገኝበት ቀን እንድንሆን እግዚአብሔር አብላክ ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ደብረ ኃለ ትንሣኤው በሰላም ያድርሳችሁ መንፈሳዊ ልጆች።